ስሜ ሀዊ ከድር እባላለሁ የመጣሁት ከአዳማ ነው እግዚአብሔር ድንቅ ነገር አድርጎልኛል ለኔ የደረሰ ጌታ ለእናንተም ይድረስላችሁ የእግዚአብሔር ስም ይባረክ ስሙ ይባረክ ኢየሱስ ጌታ ነው እውነት ይሄ ጌታ ታማኝ አባት ነው እውነት ይሄ ጌታ ታማኝ ጌታ ነው ለታመኑት ለጠበቁት ይደርሳል ኢየሱስ ጌታ ነው ባለትዳርና የሁለት ልጆች እናት ነኝ ባለቤቴ ስራ በር ተዘግቶበት ለዘጠኝ ወር በችግር ውስጥ ነበርኩኝ በለቅሶ በሐዘን የቆየሁት ብዙ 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 ጸሎቶችን አጸልያለሁ ብዙ ነገሮችን ሞክሬያለሁ የእግዚአብሔር ስራ ድንቅ ነው የእግዚአብሔር ስራ ድንቅ ነው እዚህ ቤቴ ዛሬ ሳምንት ነው የመጣሁት ጌታ ስሙ ይባረክ የእግዚአብሔር ስም ይባረክ እዚህ ሳምንት መጣውና ለሁላችንም በጉባኤ ማልት ይጸለይ በዶክመንቴ ላይ እኩል ነው ከእግዚአብሔር ጋር ተወራርጄ ነው ከቤቴ የወጣሁት ጣላት ከመኝታዬ እንዳልነሳ ወገቤን ይጎትተኝ ነበር ማለት አልነሳስል ጌታ ሆይ ዛሬ ቀኔ ነው ልፈታ ነው ብዬ መጣሁኝ ከሁላችሁም ጋር ሲጸለይ ዶክመንቴን አንስቼ አሜን ብዬ በእምነት ተቀበልኩኝ ከዛ ደግሞ 400 ብር ያስገባውበት ወረቀት ነበረኝ ቢሮ ሰጥቼ ዘይትና ጨው ሰጠችኝ እግዚአብሔርን አመስግኜ ዛሬ ቀኔ ነው ብዬ ልወጣ ስል እግዚአብሔር ሰው በዛ በኩል ሲወጣ አገኘሁት የእግዚአብሔር ሰው ዶክመንቴ ላይ ቃል አውጣልኝ ነው ያልኩት ተባርከሽ ለበረከቱኝ ያለኝ እቺን ቃል በእምነት አሜን ብዬ ተቀበልኩኝ በልዩነት ለኔ መጣችሁ ቃል ያቺ ናት ግን በእምነት ተቀበልኩና ወደ ቤት የገባሁ አዳማ ነኝ 12 ሰዓት ነው ቤት የገባሁት በሚገርማችሁ ኔታ እግዚአብሔር ይባረክ በ12 ሰዓት ከቢሮ አይደወልም ቢሮ ዝግ ነው ይሄን ታቃላችሁ ሁላችሁ አንድ ቅርንጫማ ፈትቼ ለባለቤት ያመጣሁትን ዘይትና ጨው ሰጥቼ ጌታ ተባርከ ለበረከቱን ብሏል ነው ያልኩት ሌላ ምንም አላልኩትም ሁለተኛ ጫማዬን ስፈታ ተደወለ ስልኩ እንዴ የጻፊዋን ስም ጠራና ሀዊ ደወለች እኮ አለኝ እሱ አይደለችም ጌታ ነው ደወለው አልኩት አሜን ኢየሱስ ጌታ ነው ኢየሱስ ጌታ ነው ይሄ ጌታ ለዘላለም ጌታ ነው ላመኑት ይታመናል እውነት የለም አለቀ አበቃ የማልላቸው ህጻናት ልጆች ናቸው ያሉኝ በመከራ ውስጥ ነበር ያለፍኩት በዛኑ ሰዓት ደውላ ነገ ግባና አዲስ አበባ ደራለች ባለቤቴ ኮንስትራክሽን ሰራተኛ ነው የ16 አመት የሥራ ልምድ አለው አምስት መስሪያ ቤቶች ይጠሩታል ግን ጣላት አንቆ ይዘው ነበር የዛን ቀን ሥራ የተሰራ የዛሬ ሳምንት ሥራ የተሰራ ሃሌሉያ ኢየሱስ ጌታ ነው ኢየሱስ ጌታ ነው ለጌታ ለኢየሱስ ክርስቶስ ከዚህ በላይ አጨብጭቡ እግዚአብሔር አምላክ ከዚህ በላይ ያደርጋል ከዚህ በላይ ከዚህ በላይ እልልታምጡ ጭብጨባምጡ በልልታ በጭብጨባ በልልታ በጭብጨባ ለጌታ ለኢየሱስ ክርስቶስ ክብር ይሰጣል ኢየሱስ ጌታ ነው ኢየሱስ ጌታ ነው ለኔ የደረሰ አምላክ ለሁላችሁም ይድረስ ማክሰኞ ከዚህ ገባሁ ሮብ ማለዳ ባለቤቴን ሸኘሁት ጌታ ስሙ ይባረክ ኢየሱስ ጌታ ነው የእግዚአብሔር ሰው ስም ጌታ ይባርክ ቤተሰቦቹን ልጆቹን ጌታ ይጠብቅል ተባረክ ከክፉ ነገር ነው ያወጣኸኝ ያውነት የሰው እጅ መጽዋት መጠበቅ ጀምሬ ነበረ ከሰው እጅ ነበር ልጆቼንም አበላው ጌታ ግን ታደገኝ ዛሬ ደረሰ ስለ ጌታ ከፍ ያለ ክብርና ልልታ አምጡ ኢየሱስ ክርስቶስ እንደዚህ ይሰራል ለታመኑት ታማኝ ነው ለሚጠብቁት ደግሞ እግዚአብሔር አምላክ ይገለጣል እስቲ እጆቻችሁን አንሱና በጌታ በኢየሱስ ክርስቶስ ስም በሉ ከቤትሽ ላይ ረሃብ ችግር ተመቶልሻል ኢየሱስ በሉ ደርሶልሻል ተአምራት ይቀጥላል በሉ ሃሌሉያ ኢየሱስ ክርስቶስ የተባረከው ለጌታ ለልታና ጭብጨባ ስጡ እግዚአብሔር አምላክ ስሙ የተባረከው
የሚገርመው ነው እግዚአብሔር አምላክ ስሙ ይባረክ ጌታን ያመሰግናችሁ ያጨበጨባችሁ ሸኙዋል ከዚ የሚበልጥ ገና ታያለሽ እህቴ እግዚአብሔር ይባርካችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።